የገቢዎች ሚኒስቴር ለበርካታ አመታት ግብር ከፋዮች የታክስ ጉዳዮችን በሚገባ እንዲረዱ በህግና መመሪያ መሰረት ግብራቸውን ማሳወቅ እንዲችሉ የተለያዩ ስልጠናዎችን ሲሰጥ ቆይቷል። ነገር ግን ስልጠናዎቹ የሚፈልገውን ያክል ውጤት አላመጡም። በተለያዩ ጊዜ የተደረጉ ጥናቶችም ስልጠናው ውጤታማ አለመሆኑን አመላክቷል። ስልጠናዎች እንዴት ነው የሚሰጡት የሚለውን ነገር ነበረ ጥናት ለማድረግ የሞከርነው። ስልጠናዎች እንዴት ነው የሚሰጡት ስንል በተበጣጠሰ መልኩ ነው የሚሰጡት። ማለት ወይ አዋጁ ብቻውን ይሰጣል፣ ወይ ደንቡ ብቻውን ይሰጣል፣ ወይ መመሪያ ሲወጣ ብቻውን ይሰጣል። እነኚህ የህግ አካላት ብቻቸውን የሚቆሙ አይደሉም። የህግ ክፍሎች አዋጁ በደንብ ነው የሚብራራው፣ ደንቡ በመመሪያ ነው የሚብራራው። ስለዚህ አዋጁንና ደንቡን አንድ ላይ አንሰላስሎ በአንድነት ማየት ያልቻለ ሰው አዋጁን ብቻ ስላወቀ ህጉን አወቀ የታክስ ስርዓቱን ተከተለ የሚል ነገር አይሆንም። ምክንያቱም አዋጁ ላይ እንዲፈጽም ይላል፣ እንዲህ የሚፈጸመውን እንዴት እንደሚሆን ይናገራል። አፈጻጸሙን ዝርዝር ሁኔታውን ግን የሚያወራው መመሪያው ነው። ስለዚህ መመሪያውንና ደንቦቹን ያለማወቅ የራሱ ችግር ነበር። በፊት ያው ትሬኒንግ ሁሉ ይሰጣል፣ ግን እንደዚህ የተቀናጀ በሞጁል የተደራጀ አልነበረም እና የተበጣጠሰ ነበር። ግብር ከፋዩ በተለያየ ታክስ አይነት አንድ ጊዜ ስልጠና ይሰጠውም ነበር። ለምሳሌ አንድ ስልጠና የሚሰጥ ከሆነ ያ ስልጠና ዛሬም ይሰጣል፣ በሚቀጥለውም ቀን እዛው ቫት ላይ ከሆነ ቫት ላይ ተደግሞ ይሰጣል። የሚጠሩ ሰዎች ተመሳሳይ ሰዎች አንዳንድ ጊዜ ይጠራሉ። አንድ ሰው መጀመሪያ ስለ ቫት ሰልጥኖ ከሄደ በኋላ ያንኑ ስልጠና በሌላ ጊዜ ተደውሎ ይጠራና ያንኑ እንዲወስድ ሲደረግ ለሶስተኛና ለአራተኛ ጊዜ አይመጣም። አዲስ ስልጠና ስንጠራ እንኳን አይመጣም። ምክንያቱም ያንኑ ነው የሚሰጡኝ የሚል ነገር ስላለ ማለት ነው። ስለዚህ ስልጠናዎች በተበጣጠሰ መልክ መሰጠታቸው፣ አዋጁን አንድ ላይ አድርገው አለመሄዳቸው በጣም አስቸጋሪ ነበረ። በጥናቶቹ የተመላከቱ ችግሮችን በመለየትና ውጤታማ ስልጠና መስጠትን መርህ በማድረግ ከ2011 ዓ.ም ጀምሮ የትምህርት አገልግሎት በዳይሬክተር ደረጃ እንዲቋቋም ተደረገ። መሰረታዊ የታክስ ህጉን ማሳወቅ መነሻ ሀሳቤው ነበር። መሰረታዊ የታክስ ህጉን ማወቅ አለበት ካል ሁሉም ዜጋ ህጉን ማወቅ አለበት። የታክስን ህግ ማንም ሰው ማወቅ አለበት። በዚች ሀገር ላይ ገቢ ያስገኘ ሰው ታክስ የመክፈል ግዴታ ስላለበት ሁሉም ማወቅ አለበት። በተለይም ግብር ከፋይ ተብሎ የተመዘገቡ። ስለዚህ ግብር ከፋዩ ስለምን ማወቅ አለበት? ስለ ዋናው ህግ ሰብስታንሲቭ ሎው የሚባለው ስለ ቀጥተኛና ቀጥተኛ ያልሆኑ ህጎች ማወቅ አለበት። ስለዚህ ይሄ የመጀመሪያው ደረጃ ነው። ይሄን ካወቀ በኋላ አፈጻጸሙ ምን ይመስላል የሚለውን ስነ ስርዓቱን ማወቅ አለበት። ይሄ የታክስ አስተዳደር አዋጁ ነው። ለዚህም እያንዳንዱን የታክስ ጉዳዮች በተከታታይና ወጥ በሆነ መልኩ ግንዛቤ ለማስጨበጥ ዳይሬክተሩ በ2012 እና በ2013 ዓ.ም ሞጁሎችን አዘጋጅቷል። የአሰራር ስራ ዘርግተንለት ረጅም ጊዜ ወስደን 13 ሞጁል አዘጋጅተን ልክ ሚያዝያ ላይ ጨረስን። የተዘጋጀውን ሞጁል ባለሙያዎቻችንን በማኔጅመንት ኢንስቲትዩት ወስደን ለ10 ቀን አሰለጠንን። በሞጁሎች ላይ ከግንቦት ጀምሮ ስልጠናው መስጠት ተጀምሮ 2013 ግንቦት ውስጥ እስከ ሰኔ ለ811 ግብር ከፋዮች ስልጠና ተሰጥቷል። ሰልጣኞች ይሄ በሁሉም ቅርንጫፍ ጽሕፈት ቤት በተመሳሳይ ጊዜ ነው የተጀመረው። በ2014 በደንብ እና በስፋት ነው እየተሰጠ ያለው። ፓይለት ስልጠናው ነው ያደረግነው። አሁን ወደ 8400 ሰልጣኞችን ወይም ግብር ከፋዮችን አሰልጠናናል። ሞጁላር ስልጠና 3 ክፍል ነው ያለው። የመጀመሪያው ክፍል 1 ዳይሬክት ታክስ ላይ ማለት ነው። ሁለተኛው ክፍል ደግሞ ኢንዳይሬክት ታክስ፣ ሶስተኛው የአስተዳደር አዋጅ ላይ ነው። ሙሉውን የገቢ ግብር አዋጅና አስተዳደር አዋጁን በዚህ ስልጠና ሞጁላር በሆነው ስልጠና ግብር ከፋይ ወጥ የሆነ ተከታታይነት ያለውና በቂ እውቀት እያገኘ ነው። አንድን የጨረሰ ወደ ሁለትን ሶስትን እየጨረሰ በሰዓት ተመድቦ ማለት ነው። ስለዚህ እያንዳንዱ የተመደበለት ሰዓት አለ። ከፍ ያለው እስከ 9 ሰዓት እስከ 18 ሰዓት የሚወስድ ሞጁል አለ። በ6 ሰዓት እና በ3 ሰዓት የሚያልቅ ሞጁል አለ። በተዘጋጀው የስልጠና ማዕቀፍም ሁሉም የገቢዎች ሚኒስቴር ቅርንጫፎች ለግብር ከፋዮቻቸው እንዲያሳውቁ ተደርጓል። የከፍተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ስልጠናውን በስፋት እየሰጡ ከሚገኙ ቅርንጫፎች አንዱ ነው። ስትራቴጂክ እቅድ ተቀርጾለት ዶክመንት ተዘጋጅቶለች በስርዓት
የትምህርቱ የተሰራበት ስርዓት ነው ያለው። 2013 ጀምሮ 2014 እንደሚቀጥልበት ነው። ዘንድሮ ብቻ ወደ 2020 ግብረ ክፍያዎች በስልጠናናል። ትምህርቱ ቀጣይ የምናስተምረው ብቻም ሳይሆን ወደትም ትምህርት ነው፣ ስለትም ትምህርት ነው፣ ኢንቨስቲጌሽንም ትምህርት ነው፣ ትራንስፈር ፕራይሲንግ ትምህርት ነው። ሶ በሁሉም መንገድ ነው የምናስተምራቸውና እየተማማር የምንሄደውና በዛ መልክ ብዙ ለውጥ አይተዋል መጥተዋል ብለን እናስባለን። ስልጠናው የምንሰጠው በሁለት አይነት ነው። አንደኛው በቅርንጫፍ ጽህፈት ቤቱ የስልጠና አዳራሽ አለ። ስልጠና አዳራሽ ላይ መጥተው ይሰጣቸዋል። ሁለተኛ ደግሞ እነዚህ ትልልቅ ለምሳሌ የኢትዮጵያ ንግድ ባንክ በራሱ ባዘጋጀው የስልጠና አዳራሽ ላይ ሰራተኞቻቸው በተለያዩ ዲስትሪክት ውስጥ ነው እና ያሉት ፕሮግራም አውጥተው እኛ በሰጠናቸው ፕሮግራም እነዛን ከየዲስትሪክቱ መላው ኢትዮጵያ ላይ ነው ያው እንደሚታወቀው ንግድ ባንክ ያለው ፕሮግራም ይዘው እነሱ ጋር ሄደን እናሰለጥናለን ማለት ነው። ትልቁና በጣም ብዙ ከበር ያለው ቅርንጫፍ ጽህፈት ቤቱ የሚሰጠው ስልጠና ነው ማለት ነው። ስልጠናውን የወሰዱ የቅርንጫፉ ግብር ከፋዮች ከዚህ ቀደም ከነበረው ስልጠና በተለየ መንገድ ተከታታይነት ባለው መልኩ የታክስ ጉዳዮችን እንዲገነዘቡ መደረጉ የነበረባቸውን የግንዛቤ ችግር እንደቀረፈላቸው ይናገራሉ። ሞጁለር ዋንን የወሰድነው አሁን አንድ አመት ሊሆን ነው። ትንሽ ነው የቀረ፣ አንድ ሁለት ወር ብትሆን የቀረ እና ደግሞ ከ15 ቀን በፊት ሞጁለር ቱን ወስደናል እና በጣም ጥሩ ነው። እንትኑን ሞጁለሮቹ መውሰድ አጠቃላይ የሆነውን የአዋጁ የደንቦችና መመሪያዎቹን አጠቃላይ ያለው ትርጓሜውን ሂደቶቹን ጠቅልል አድርገን ለማየት ረድቶናል። የታክስ ትምህርቱ በሞጁል ተዘጋጅቶ መሰጠቱ ብቻም ሳይሆን የሚሰጥበት መንገድም ከዚህ ቀደም ከነበረው የተሻለ ያደርገዋል። ስልጠናውን ከወሰዱ በኋላ የግሩፕ ዲስከሽን አለ። ግሩፕ ዲስከሽኑ ላይ አንድ ላይ ይሄንን ምንድነው ያደረግንበት ዋናው ምክንያት ግብር ከፋዮቹንም ማገናኘት ነው። ቢዝነሳቸውንም እርስ በርስ ተሞክሮ ወስደው የማሳደግም ነገር እንዲኖራቸው ነው። ሁለተኛ ደግሞ በተግባር ነው የሚያዩት ማለት ነው። የሙከራ ጥያቄዎች አሉ። ከስልጠና በኋላ የሙከራ ጥያቄ በግሩፕ አድርገን እንሰጣቸዋለን። እሱን ዲስከስ አድርገው በደንብ የተለያየ ተሞክሮ ስላላቸው እሱን ዲስከስ አድርገው ከሰሩ በኋላ ከመካከላቸው ሰው ይመርጡና ፕሬዘንት ያደርጋሉ መልሰው ማለት ነው። ስለዚህ በዚህ መልኩ ነው ስልጠና እየተሰጠ ያለው ማለት ነው። ትሬኒንግ ሲሰጡሽ እዛ ጥያቄ ግሩፕ ጥያቄ ይሰጡሻል። እነኛን ዲስከስ ታደርጋለች ቁጭ ብለሽ አይዲያ ሼር ታደርጋለች። 10-10 ግሩፕ ትደረጊ እና ከተለያየ ቦታ ነው የምንመጣው። ሁሉም በየቢሮውን ኤክስፒሪየንስ የአሰራራቸውን እንትን አይዲያ ሼር ትደረጋለች እና የአሁኑ በጣም በጣም አሪፍ ነው። የፋይናንስ ባለሙያዎቻቸው ስልጠና እንዲወስዱ ያደረጉ የከፍተኛ ግብር ከፋይ ተቋማት በታክስ ሕግ ተገዥነታቸው ላይ የሚታዩ ውጤቶችን አምጥተዋል። ከትምህርቱ በኋላ በፊት ማሳወቅ ኖረባቸው ያላሳወቁትን ግብር የሚጠየቅበት ያልመሰላቸውን አንዳንዴ ግብርም የመመሪያዎችን እውቀት ክፍተትም ስላለ በዚህ ሞልታችሁልናል፣ ስለዚህ ጥሩ ነው ነው የሚሉት እና የበለጠውን በተለይ ስልጠና አንድ ሰው መጀመሪያ ከላኩ የሚቀጥለው ላይ ሁሉንም የፋይናንስ እንትኖች እንዲሰለጥኑላቸው ጥያቄ እያቀረቡ እየተመዘገቡ እየሰለጠኑ ስለሆነ ብዙ ችግሮችን ፈቷል። ሞጁላር ስልጠና ማለት ነው። ፕሬዚዳንት ኦፊሶች ላይ በእንትኑ ድርጅትሽ ቤት ተከራይቶ ምናምን እንትን ያደርጋል። በዛ ስር ምንድን ያሉት የቤት ሰራተኞች ይኖሩታል፣ ምግብ አብሳዮች ምናምን፣ ጥበቃ፣ አበባ እንትኖች፣ ተንከባካቢዎች አሉ። እነሱ አሁን ታክስ ይደረጋሉ። ታክስ አናደርግም ነበር እነሱን ነገሮች። ከዛም በኋላ ትሬኒንጉን ከወሰድን በኋላ ወደ እሱ መጣን። ሌላ የሀለቆቻችን መኪኖች አሉ፣ ሞጁለር ዋን ላይ የወሰድናቸው ምንድን ነው የሚለው የመኪናዎቹ ታክስ መደረግ አለበት። ከደሞዙ 10% ያልበለጠ ታክስ አድርጉና ደሞዝ ውስጥ ግሮስ ውስጥ አስገቡና ታክስ አድርጉ ነው የሚለው። በፊት ግን ከዛም በፊት ይህንን ትሬኒንግ በማናደርግ ሰዓት ያንን ነገር አናውቅም ነበር ምንም ነገር። ከዛም በኋላ ግን መተን ምን እያደረግን ነው ወዲያውኑ አክሽን ወሰድ፣ ትሬኒንግ እየሰጠን ነው። ሌላ ሬንት ላይ አሁን ስለ ቴምብር ቀረጥ አናደርግም ነበረ። ሬንቶች እንትን ላይ ምንድን ነው ውሎች ምናምን ሲዋዋሉ የቴምብር ቀረጥ መደረግ አለበት፣ ስታምፕ ዲዩቲ ቻርጅ ነው። አሁን ግን መጣ የምናደረግን ወደ አፕላይ ነው የገባ ነው። የፋይናንስ ሂደታችን እንግዲህ የተሻሉ ከሚባሉት ውስጥ ያለ ድርጅት ነው። ግን አንዳንድ ጥቃቅን ብለን እናልፋቸው የነበሩ ህትመቶች አሉ። ለምሳሌ አንዳንድ ለውጦችን ማሳወቅ የሚባሉ ነገሮች እያንዳንዱ ነገር ላይ
ከሰራተኞቹ ጋር ቶሎ ጊዜያቸው ሳያልፉ የማሳወቅ ለውጦችን ማሳወቅ፣ ሌሎች ነገሮች ላይ ከበፊቱ በተሻለ መልኩ ልክ እንደ ሬጉላር ስራዎችን እንትን የማድረግ ነገር፣ የማሳወቅ ነገር፣ ለነገሮች ቀድሞ የመጠንቀቅ ነገር፣ አሰራሮቻችንን የማየት ከዛ ከስልጠናው ጋር የማሰናሰል ነገሮች አሉ። ከበፊቱ በተሻለ ኢንሹራንሶች በየወሩ እንደዚህ እቃዎች ምናምን ሰርቪስ ሲደረጉ መኪናዎች ምናምን ነገር ምንድን ነው የምናደርገው? በፊት ዝም ብለን ነበረ ከ3000 ብር ሰርቪስ ከ3000 ብር በታይ እና ከእቃ ከሆነ ደግሞ ከ10000 ብር በላይ ከሆነ ምንድን ነው የምናደርገው? ጉዞ እናደርጋለን። አሁን ሰርቪሶቹ ተሰብስቦ ከዛ በታይ በአንድ ወር ውስጥ ይላል ህጉ ማለት በአንድ ወር ውስጥ ተሰብስቦ ከ3000 ብር በላይ ከሆኑ ታክስ ጉዞ ልድንቅ አድርጉ ነው የሚለው ህጉ ማለት ነው። ያንን ምንድን ነው አሁን ያደረግነው? ሰብስበን በየወሩ ያንን ያወጣናቸውን ኤክስፔንሶች ምንድን ነው እያደረግን ያለ ነው? ዊዝሆልድ እያደረግን ያለ ነው ከዛም በኋላ ማለት ነው። ስለዚህ ትሬኒንጉ መውሰዱ በጣም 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 ጠቃሚ ነው እና ሞጁሎሮቹን እስከ መጨረሻ እስከ 10 ባሉት ሞጁሎሮች መውሰዱ ቲስፔተር ነው። የእናንተን ወለድና ቅጣት አንጠብቅም፣ በመረም ተቀምጧል። የራስን ታክስ ራስ ማስተካከያ ማለት ነው። ስለዚህ እያስተካከሉ እያመጡ ስለዚህ በጣም ብዙ ለውጥ አለ ማለት አንደርስታንድ ያደርጋሉ። ሲቀጡም ለምን እንደሚቀጡ ጊዜ ማሳልፈው እንደሆነ እየተረዱት ስለሆነ ለከፍተኛ ግብር ከፋይም አሁን ዘ ኦቨርኦል ሞጁላር ስልጠና በኢትዮጵያ ውስጥ አጠቃላይ ባሉ የፌዴራል ግብር ከፋዮች ጋር እየተሰጠ ስለሆነ ትልቅ ለውጥ አለው ብለን ነው እያሰብን ያለን። እኛ በተጨባጭ እያየነው ነው። እውቀቱ መብታቸውን ለማስከበር ለመከራከር አግዟቸዋል። ዋናም እኛ የምንፈልገው ግብር ከፋዩ መብቱን እንዲጠይቅ ነው። መብቱን ዝም ብሎ በጉቦ መልክ በሌብነት መልክ እንዳይሰጥ መብቱን በራሱ እንዲያስከብር። ብዙዎች መብታቸውን ለማስከበር ብዙዎች እየተከራከሩ ህጉን እየጠቀሱ ነው። በእኔ በዚህ ህግ መሰረት እኔ ትክክል ነኝ ብለው እያስረዱ እኛም እያገዝናቸው ይሄድናቸዋል። ብዙ ለውጥ አሳይቷል። ይሄንን በራሳችን ባደረግነው ጥናት ሚኒስቴር መስሪያ ቤቱም የጥናትና ልማት ዳይሬክቶሬት ባደረገው ጥናት የተሻሻለ አሰራር እየፈጠረ የተሻሻለ ግንዛቤ እየፈጠረ የአመለካከት ለውጥ ሁሉ እያሳየ መሆኑን ገልጸውልናል። ይህንም በጥናት ሰነድ በሰነድ የተደገፈ ነው። ግብር ከፋዮች መሰረታዊ የታክስ ጉዳዮች ላይ ስልጠናቸውን ሲያጠናቅቁ እውቅና ያገኛሉ። 3 ክፍል ነው ያለው። የመጀመሪያው ክፍል ዳይሬክት ታክስ 3 ሞጁሎች አሉት። እሱን ከጨረሱ በኋላ ፈተና አለ። ፈተና እንደተባለው ምን ያህል አውቀዋል ነው እንጂ የመጣልና የማሳለፍ ጉዳይ አይደለም። ግን ምን ያህል እውቀታቸው ምን ያህል ነው አሁን ከተሰወሰዱት ስልጠና ላይ ያገኙት ተብሎ ነው የሚመዘንበት። እሱን ካለፉ 50ና ከዛ በላይ ያመጡ፣ እሱን ካለፉ በኋላ ወደ ክፍል 2 ይሄዳሉ። ክፍል 2 እንዲሁ 5 ሞጁሎች አሉ። እነሱንም ሲጨርሱ እንደዚሁ ምን ያህል እውቀት አግኝተዋል የሚለውን የምንገመግምበት ፈተና አለ። ሶስተኛውም እንዲሁ ታክስ አስተዳደር 5 ሞጁሎች አሉት። እሱም እንደዚሁ ነው። መጨረሻ ላይ ያው ግራጁዌት ያደርጋሉ ማለት ነው፣ ሰርቲፋይድ ይሆናሉ። ለቀጣይ ደግሞ የከፍተኛ ደረጃ የታክስ ትምህርት ተዘጋጅቷል። ይህም ግብር ከፋዮች እንደየተሰማሩበት የስራ ዘርፍ ትኩረት በመስጠት የሚዘጋጅ ስልጠና ነው። ኢሊቴ ብለን የምታውቁት በጣም ትላልቅ ግብር ከፋዮች ያሉበትና በጣም እውቀታቸውም ከኛ ላልተናነሰ በጣም ከኛም ደግሞ አንዳንዱ የበለጠም ስለሆነ አድቫንስድ ናቸው። ይህን የጋራ አድቫንስድ ስልጠናውን ደግሞ ለማድረስ አብረን እንሰራ ነው እንግዲህ ዋናው አላማ። ወደ ተሻለ ወይም አድቫንስድ ወደሆነ ወደ ተባለው ወደዛ ሄዶ ኢንዱስትሪ ስፔሲፊክ ሆኖ ስልጠናው መዘጋጀት እንዳለበት ነው። ኢንዱስትሪ ስፔሲፊክ ማለት ላኪና አስመጭ ከሆነ በዛ ሴክተር፣ አምራች ከሆነ በአምራቹ። ስለዚህ ተደራሽነቱ ወደ መሬት ማውረዱ ላይ ካለ እንግዲህ ወደፊት መንገራጫጭ አይኖርም ማለት ነው። በግብር ከፋዩና በግብር ሰብሳቢ መስሪያ ቤት የሚል ግምት ነው ያለን። አድቫንስድ ሲጀመር ደግሞ ምን ይሆናል? በራሳቸው የስራ ዘርፍ ላይ ብቻ ማለት ነው። አሁን አጠቃላይ የገቢ ግብር አዋጅና አስተዳደር አዋጁ ይሰጣል። ስፔሲፊክ ደግሞ በራሳቸው የስራ ዘርፍ ላይ ኮንስትራክሽን ከሆነ ኮንስትራክሽን ላይ ኬስ ቤዝድ ይሁን። ምንድን ነው እየተከሰተ ያለው? እንዴት ነው መፍታት የምንችለው? ችግሮች ሲገጥመን ስራዎቻችንን እንዴት ነው የምናከናውነው የሚለውን ኔክስት ይር ደግሞ እሱ ይጀመራል ማለት ነው። ስለዚህ ሰርቲፋይድ ነው የሚሆኑት። ያው በተለያየ የታክስ እውቀታቸውን ያዳብራሉ። ማዳበር ብቻ ሳይሆን ሰርቲፋይድ ሲሆኑ ደግሞ እሱ ማስረጃቸው ስለሆነ በጣም በጉጉት እየጠበቁት ነው።